ምርጫ ካርድ መውሰዱ ጥቅሙ ለኛ ለምንመርጠው ሰዎች ነው ሰው ሁሉ ራሱን የሚያስፈልገው መርጦ እንድመርጥ ምርጫው ግዴታ አስፈላጊ ስለሆነ ሁሉም ካርድ ውስጥ የሚያስፈልገውን ይሄ አከባቢ ላይ ይቀመጣል ይሄ የኔ ነው በዚህ ሆናለሁ የሚለውን ቢያደርግ እንደየነ አስተያየት ነው ጋተም ወረደ ላይ ተጀምሯል ምዝገባ እየተጀመረ ነው በቂ ቅስቀሳም ተደርጓል መጀመሪያ ላይ ማለት ነው ከዛ አሁን ደግሞ ምርጫው ምዝገባ ተጀምሯል የካርድ ጥቅም አንድ ሰው መምረጥ አለበት ለዛ ቅድሚያ ካርዱን መውሰድ አለበት ማለት ነው ምርጫ ቦርድ አከባቢ ላይ ተሰልፎ ምርጫ ካርድ የወሰዱ ነው ካርድ ወስዶ ጥር 29 ላይ ለመውሰድ ዝግጁ ያረገ ነው የአርብቶ አደር ትሬንዱ ያው ያውቃሉ ከዚህ በፊትም ስለመረጡ ያው ሰው ካርድ ካልወሰደ እንደማይመርጥ አሁን ደግሞ እኔ ማስተላልፎ ሁሉም ሰው እንዲመዘገብ ነው በጊዜው ያለመምረጡ ደግሞ ዋጋ ያስከፍለናል ያንን ከመሆኑ አሁን ላይ ወስነን ያው እድል ተሰጥቶናል መርጠን አዲሱን ክልል ራሳችን ማቋቋም ትልቅ ቻንስ ነው ብለን ነው የምናስበውና ይሄን አሁን ህዝብም መገንዘብ ያለበት